ተመልካቾቼ እንደምናችሁ ደህና ናችሁ ወይ? ዛሬ ደግሞ አዲስ ቪዲዮ እንሰራለን። ይህ አዲስ ቪዲዮ ብዙ ጊዜ የተጠየቀ ነው። እሱም እንግዲህ ማነው የሀገራችንን ጠላ ነው የምንጠምቀው። የጠላ አጠማመቅን ስራ ነው ማሳያችሁ ማለት ነው። ኢትዮጵያ እንዴት አድርገን ጠላን እየሰራን እንደምንጠጣ አሳያችኋለሁ ማለት ነው ተመልካቾቼ። እንግዲህ ቅደም ተከተል አለው። የጠላ አሰራር ረዘም ይላል። መጀመሪያ በቀሰስ ይባላል። ሁለተኛ ላይ ቂጣ መጨመሪያ ጊዜ ነው። ሶስተኛ አሻሮ ወይም እንኩሮ መጨመሪያ ጊዜ ነው። ከዛ በኋላ ውሃ እንጨምራለን። ሲፈላና ሲደርስ ለመጠጥ እናቀርበዋለን ማለት ነው። ይህንን ሂደት ነው አሁን ላስተምራችሁ የተዘጋጀሁት ማለት ነው። ከዛ በፊት ምን እንደሚያስፈልግ ማወቅ አለብን። እንዴት እንደምንሰራ ማወቅ አለብን ማለት ነው። ስለዚህ ቀደም ሲል ጠላን እናቶቻችን አሁንም ያሉትም ሆነ ድሮ የኖሩት እንዴት እንደሚጠምቁት ልገልጽላችሁ እፈልጋለሁ። አጠማመቁ ያው ሆኖ ግን የሚጠቀሙበት እቃ እንደ ታሪክ ደስ ይላል እና ሶስት አይነት እቃ ነው ያላቸው እኔ የማውቀው ማለት ነው። ሌላ ሊኖር ይችላል፣ እንደ ብሔረሰቡም ሊለያይ ይችላል፣ አላውቅም። ግን ሶስት እቃዎች እነማን ናቸው? ገንቦ አለ፣ መጠንሰሻ የሚባል ጌሾ ወይም ብቅል የሚጠነሰስበት ገንቦ አላቸው። ከዛ በኋላ ቂጣ ሲጨመር ደግሞ የቂጣ የሚጨምሩበት እቃ አላቸው። ከዛ በኋላ ብዙ ከሆነ እህሉ የቂጣ የጨመሩበት እቃ ትንሽ ከሆነ ወደ ትልቁ ያጋቡና አንድ ላይ ያደርጋሉ። በአብዛኛው ግን ቂጣ የሚጨመርበት አሻሮውንም የሚችል ተደርጎ ትልቅ እቃ ነው የሚደረገውና እንግዲህ በዛን ሰዓት የነበረው ገንቦ፣ እንስራ፣ ጋን እነዚህ ሶስቱ ናቸው። ገንቦ ትንሽ ነው፣ እንስራ መካከለኛ፣ ጋን እንግዲህ በጣም ትልቅ ነው እና እንደ በርሜል ማለት ነው እና በዛ ነበር የሚጠቀሙት። ስለዚህ እኛ አሁን ባገኘነው እቃ ነው መጠቀም የምንችለው። የግድ የድሮ ይምጣ የምንለው ነገር የለም፣ ተቀይሯል። ስለዚህ ያለንን እቃ እንጠቀማለን። ያለንን እቃ ስንጠቀም እንዴት ነው የምናዘጋጀው ነው፣ እንዴት ነው የምንጀምረው ነው እና እንደተለመደው የምንጠምቅበትን እቃ እናዘጋጅና እናጸዳለን። ከዛ በኋላ በወይራ ይታጠናል። በወይራ ይታጠናል። እኔ የለኝም፣ ቢኖረኝ ያሳያችሁ ነበረ። ይቻል ነበረ እንደ ሀገራችን ፍምና ገል ባይኖርም እዚህ ማጠን ይቻል ነበረ እና እንዴት ነው ማጠን የምንችለው? በቃል ልንገራችሁ ብዬ ነው። ይሄ ልጠምቅበት ያዘጋጀሁት እቃ ነው። ይሄንን ካጸዳው በኋላ ወይራውን እዚህ ቢሆን እጣን የምናጨስበት ክሰል አለ። እሱን አያይዘን ወይራውን እሳቱ ላይ አድርገን ሲጨስ ጭሱን ስለምንፈልግ በሚመች ቦታ ላይ እንደዚህ አድርገን ወይራውን ይዘን ማጠን እንችላለን። ከማጣት ከሚቀር ማለት ነው። እንድታውቁት ነው እንጂ ሌላ ነገር አይደለም። ማጠን የሚቻልበት ግን አገራችን ሜዳ ላይ ምን ላይ ከሆነ በፍም እሳት ወይራና ከተገኘ ጡንጅት አንድ ላይ ተደርጎ ይታጠናል። በዛ ነው። አሁን ግን እኔ ሳላጥንም መስራት ስለምችል ስራችንን እንጀምራለን። እቃው በዚህ መልኩ መዘጋጀት አለበት ማለት ነው። በመቀጠል የሚያስፈልገን ነገር ምንድነው? ሁለት አይነት ነገር ያስፈልገናል። ብቅል ያስፈልገናል። የተወቀጠ የቅጠል ጌሾ ያስፈልገናል። ብቅል ምንድነው? ለዚህ መልስ የግድ ስለ ብቅል ምንነት መግለጽ ያስፈልጋል። ሄሎ ሀበሻ ላይ ብቅልን እንዴት እንደምናበቅል ተጽፏል። እዛ ላይ ታገኙታላችሁ ማለት ነው። ብቅል ከምን ይሰራል? ከምን መስራት እንችላለን? ስንዴ፣ ገብስ፣ በቆሎ ከነዚህ መስራት እንችላለን። እንዴት ነው የሚሰራው? እንዳልኳችሁ ሄሎ ሀበሻ ላይ ማቦንቆልና አድርቆ ማስፈጨት ነው። ይሄ ነው ብቅል። ይሄኛው ደግሞ ቅጠል ጌሾ ከገበያ ይገዛል። ይለቀምና ቆሻሻው ያላስፈላጊ የሆነ በሙሉ ደቆ ይዘጋጃል።
ሁለቱ እነዚህ ናቸው እና አሁን አሟልተናል። ከዚህ በኋላ መጠንሰስ ነው የሚባለው። እንጠነስሳለን፣ እንጀምራለን እና ስንጠነስስ ከፈለግንና ጠላውን ቶሎ እንዲደርስልን እንዲፈላ ከፈለግን ሁለቱን አንድ ላይ እንጠነስሳለን። መጠኑ ብቅል ትንሽ ጌሾ በርከት አድርገን ነው የምንሰራው። ደግሞ በግምት ነው፣ በግምት መስራት እንችላለን። እኔ ያዘጋጀሁት እቃ ይሄ ነው። ለዚህ እቃ ምን ያህል ብቅልና ጌሾ ባረግ ይበቃኛል ብዬ ገምታለሁ። በስኒ መለካት ይቻላል ከፈለጋችሁ። ይቺ እቃችሁን ገምታችሁና ውሃው ምን ያህል ይሆናል ወይም ጠላው ምን ያህል ይሆናል ወይ ድፍድፉ ምን ያህል ይሆናል ብላችሁ ካላችሁ በኋላ መጨመር ነው ማለት ነው። ለወደፊት በምትሰሩበት ጊዜ ታውቁታላችሁ ምን ያህል ጥሩ ምን ያህል መጥፎ እንደሆነ ማለት ነው። እና አሁን እኔ ከብቅል ጋር እጠነስሳለሁ። ለምን? አሁን አየሩም ያለሁበት አካባቢ ቀዝቃዛ ስለሆነ እርሾ ማለት ስለሆነ ብቅል ማለት እርሾ ማለት ነው። እና የጠላና የአረቄ እርሾ ብዬ ነው ይቅርታ፣ ሄሎ አበሻ ላይ የተጻፈው ማለት ነው። የአረቄና የጠላ እርሾ፣ ብቅል ማለት ጌሾ ማለት እርሾ ስለሆነ ለነዚህ ለሁለቱ እና አንድ ማንኪያ ይበቃኛል ለዚህ ጭቃ እንደ እርሾነት እንዲጠቅመኝ እና እንደዚህ እጨምራለሁ። ጌሾ በርከት ማለት አለበት። አንድ ሁለት ሶስት የሻይ ማንኪያ ጨምሬያለሁ ማለት ነው። ይበቃኛል። ከዛ በኋላ ውሃዬን እጨምራለሁ። ውሃ ለጥንስስ የሚሆነው እንደ እቃው እንደ ጠላው ብዛት ነው። ጠላው ብዙ ከሆነ ጥንስሱ ብዙ ይሆናል። ጠላው ትንሽ ከሆነ ጥንስሱ ትንሽ ይሆናል። እንደ ማንኛውም ማለት ነው። ግማሽ ጨምርበታለሁ። ይበቃዋል። ከዛ በኋላ አማስላለሁ። ማማሰያ እቃው ቆንጆ ክዳን ካለው ንፋስ ማስገባ ክዳን ካለው እቃው የምንጠቀምበት ሌላ ተጨማሪ መሸፋፈን አያስፈልግም። በራሱ መክደን ነው። ምናልባት እቃው ንፋስ የሚያስገባ መስሎ ከታየ በዘዴ መጠቀም እንደ እቃችን ነው፣ እንደ አቅማችን ነው የምንጠቀመው። ስለዚህ አሁን እኔ ይሄ ንፋስ ያስገባል ብዬ ካሰብኩኝ ከመሰለኝ እዚህ ጋር ላስቲክ አስቀምጫለሁ። እዚህ ጋር ላስቲክ አስቀምጫለሁ ማለት ነው። ስለዚህ ምን አደርጋለሁ? እንደዚህ ልሙጥ ላስቲክ፣ ሌላው ከለር ያለው ምናምን አይሆንም ስለሚለቅ ቀለሙ። እንደዚህ እናደርግና ግጥም አድርገን ቁጥር አድርገን እናስርና ሌላ ማንኛውንም ክዳን መክደን የሚችለውን እንዲህ እናደርጋለን ማለት ነው። እና ንፋስ እንዳይገባው እንደዚህ አድርገን ነው የምናስቀምጠው። አሁን ግን የኔ ክዳኑ ቆንጆ ነው፣ ንፋስ አያስገባም። ስለዚህ ብዬ ነው የምገምተው። እንደዚህ አድርጌ ክድ እናደርግና ለ3 ቀን አስቀምጣለሁ። መፍላቱን አይቼ የሚቀጥለውን ስራ እንሰራለን ማለት ነው። አሳያችኋለሁ። ለዛሬው ጨርሻለሁ። ደህና ሁኑልኝ። ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ ከትናንት ወዲያ ጠላን ለመጥመቅ ብለን የጠነሰስነውን ጥንስስ ነው። በሶስተኛው ቀን ቂጣ ወይም የጠላ ቂጣ የምንጨምርበት ቀን ነው ዛሬ። ስለዚህ የሚያስፈልገንን ነገር በአካባቢ ያገኘሁትን ነገር ለጠላ የሚሆነውን
አቅርቤያለሁ፣ አሳያቸዋለሁ ማለት ነው። ይሄኛው የማሽላ ዱቄት ነው። ይሄ የዳጉሳ ዱቄት ነው። ይሄ የጤፍ ዱቄት ነው። ይሄኛው የገብስ ዱቄት ነው። ይሄኛው የበቆሎ ዱቄት ነው። ለጠላ ቂጣ ያዘጋጀሁት የእህል ዱቄት አይነት እነዚህ ናቸው። 5 ናቸው ማለት ነው። በመቀጠል ደግሞ የእንጨት ጌሾ፣ ይሄኛው ብቅል። ለበለጠ እውቀት እቀረቡት ላይ እዚህ እህሎቹ ላይ ወይም ብቅልና ጌሾ ላይ መግለጫ ስለሚያስፈልግ መግለጽን እወዳለሁ ማለት ነው። በደንብ እንዲገባችሁ እንግዲህ አስቀድሜ የምናገረው ምንድነው ጊዜ ሊወስድ ይችላል። እፈጥናለሁ ስል እቀንሳለሁ ስል የሚጠቅም ነገር ሳልናገር ልቀር ስለምችል ጊዜ አመቻችታችሁ ሲመቻችሁ ቀስ ብላችሁ ብታዩት ይሻላል ብዬ እማቀውን በደንብ ለመግለጽ ውስጤን አሳምኜ ቀርቤያለሁ። በዛ መልኩ ነው ትምህርት የምሰጠው ማለት ነው ዛሬ። አሁን ከጌሾን ጀምር። ስንጠነስስ እንደተናገርኩት ጌሾ ጠላ ስንጠምቅ እንጨቱም ቅጠሉንም መጠቀም አለብን። ቅጠሉን ለጥንስስ፣ እንጨቱን ቂጣና እንኩሮ ወይም ደግሞ አሻሮ ስንጨምር የምንጨምረው ይሆናል የጌሾ እንጨት ማለት ነው። ይሄን ነው የምንጠቀምበት። በመቀጠል ብቅልን ነው የምናየው። እዚህ ጋር 2 አይነት ብቅል ነው ስላገኘው ያስቀመጥኩት ማለት ነው። ይሄ የስንዴ ነው። ይሄ የገብስ ብቅል ነው። ሌላው የለም እንጂ የበቆሎ ብቅልንም መጠቀም እንችላለን ብያለሁ። ከሌለን የስንዴ ብቅልን ብቻ መጠቀም እንችላለን። የገብስ ብቅልን ብቻ መጠቀም እንችላለን። የበቆሎ ብቅልን ብቻ መጠቀም እንችላለን። ካለን ግን ሁለቱን አንድ ላይ የስንዴና የገብስ ብቅልን መጠቀም እንችላለን። እንደ ፍላጎት ነው ማለት ነው። በይበልጥ ስንዴ የማይበሉ ካሉ መጠጡም ያው ምግብ ስለሆነ በገብሱ መጠቀም ይችላሉ ማለት ነው። ዞሮ ዞሮ እንግዲህ ይሄን ይመስላል። ሌላው ወደ ዱቄቱ ሄዳለሁ ማለት ነው። ዳጉሳ የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ጤፍ ነው የሚመስለው። ለእንጀራም ይሆናል፣ ይጠቀሙበታል። ይሄኛው ጥቁር ጤፍ ነው። ለምንም ነገር ጥቁር ጤፍ እንወዳለን እኛ። ስለዚህ ጥቁር ጤፍን አቅርቤያለሁ ማለት ነው። ይሄ የበቆሎ ዱቄት ነው። በቆሎን ለጠላ በሚጠቀሙበት ጊዜ እናቶቻችን አያቶቻችን ኃይለኛ ያደርጋል፣ ራስ ምታት ያመጣል፣ ያሰክራል ብለው ስለሚገምቱ በቆሎ አይጠቀሙም። ሌላው እንደ በቆሎ ኃይለኛ ስለማያደርግ ጠላን ስለማያደርግ ትንሽ እንኳን ኃይለኛ በጣም ኃይለኛ በደረጃ እንዲሆን የበቆሎ ዱቄትን አሳንሰው ቂጣውም ላይ ሆነ አሻሮ ላይ ይጠቀማሉ። ጠላው ኃይለኛ እንዲሆን ማለት ነው፣ ለስላሳ እንዳይሆን ማለት ነው። ይሄኛው ገብስ በሀገራችን የተወደደ ምግብ፣ ጤነኛና የሚወደድ ምግብ ነው። ማንኛውም ምግብ ቆንጆ ነው፣ ግን እንደዛ ብሎ ስለሚገመት ገብስን ለጠላነት መጠቀም ቆንጆ ነው ብለው ስለሚገመት ገብስን መጠቀም እንችላለን ማለት ነው፣ እና ጥሩ ነው ማለት ነው። ማሽላም እንደዛው። ማሽላ ቀይ ማሽላና ነጭ ማሽላ አለ። ይሄ ነጭ ማሽላ ነው።
ይሄንንም መጠቀም እንችላለን። ቆንጆ ነው ሲደበላለቅ እህሉ ለጠላ በጣም ቆንጆ ነው እና አደበላልቀን መጠቀም እንችላለን። እና ቀዩን ማሽላ መጠቀም እንችላለን ስለሌለኝ ነው። ይሄኛው እኔ እዚህ ያለሁበት ቦታ ነው ያገኘሁት። ገብስና ዱቄቱንም እንጀራ ጋግረን ስለምንበላው ከዛ ነው የቆነጠርኩት። እና እነዚህ ሁሉ ማሽላ ቀርቷል፣ ቀይ ማሽላ አሁን ስለሌለ የግድ እነዚህ ሁሉ መሟላት አለባቸው አይደለም። ባለን የእህል አይነት መጠቀም እንችላለን። በሁለቱም አይነት በአንዱም ይሁን አትስሩ የሚል የለም። እንደገና ደግሞ ሰርተንም የማንሞክርበት ምክንያት የለም። ምንም ነገር እውቀት መጨረሻ የለውም። ያድጋል፣ እያደገ የሚሄድ ጉዳይ ነው እና ስለዚህ እናሳድገዋለን ማለት ነው። እና እነዚህን ሁሉ ባገኘነው በሁለት በሶስቱ መጠቀም እንደምንችል ማወቅ ያስፈልገናል ማለት ነው። ስለዚህ እኔ ከሙከራ ሁሉ ነገር ስለሚገኝ ጥሩ ከሆነ እከተላለሁ፣ ጥሩ ካልሆነ እተወዋለሁ ብዬ የሩዝ ዱቄት ሁሉ ጨምሬ እዚህ ጠላን ሞክሬያለሁ። ምንም የሆነው ነገር የለውም፣ የሩዝ ዱቄት ማለት ነው። ሌላው የደረቀ እንጀራ አሁን ሀገራችን ሲተርፍ እናደርቅና ድርቆሽ አድርገን እሱ ተቀምጦ ከኩሮው ጋራ እናነኩረዋለን። እንዴት ነው የምናነኩረው? የደረቀውን እንጀራ ውሃ ውስጥ እንከታለን፣ ይለሰልሳል። ከዛ በኋላ ውሃውን ጥልል እናደርግና ከእንኩሮው ጋር ወይም ከአሻሮ ጋር ይነኮራል። ያንን ጨምረን እንጠቀማለን ማለት ነው። ስለዚህ እንግዲህ ይሄንን እንድታቁልኝ ብዬ ነው ተመልካቾቼ። አሁን ወደ ስራችን እንሄዳለን እና እስቲ ጠንስሰን ያስቀመጥነው እናየዋለን። እሺ ፈልቷል። ባይፈላ ኖሮ ቀን እንጨምራለን። በአራተኛው ቀን ልናደርገው እንችላለን። ካልቻልንም ደግሞ የግድ በሶስተኛው ቀን ቂጣ ይገባል የሚል የለም። ካልቻል ቀን ጨምረን መጠቀም እንችላለን ማለት ነው። ስለዚህ እንድታውት ነው ከደኛ ያስቀምጣለሁ። የሚቀረው ምንድነው? ቂጣ መጋገር ነው እና ቂጣችንን እናቦካለን ማለት ነው። የቂጣ አቦካክ ሁለት አይነት ነው። አንደኛው ኩፍ ሳይልቅ እርሾ ሳንጨምርበት ማለት ነው። ብቻውን ማውካት እንችላለን። እንደው በእርሾ ለጠላ ተብሎ ሲቦካ ይኸው መጥጣል ስለሚባል ባዶ ነው የሚቦካው። በተለይ በቆሎ ዱቄት እንደ እርሾ ሊያገለግል ይችላል፣ ያፋጥናል ማለት ነው። ብቻውን እንዳይሆን መጥጥ ተብሎ ይቦካል። አይ እኔ አይቦካልኝም ወይም አየሩ ቀዝቃዛ ነው ወይም ብለን የራሳችንን ከወሰን እርሾ እናሳንስና አብክተን አሳድረን ኩፍ ሲል ኩፍታውን ጋግረን ለጠላ ቂጣ እንጠቀምበታለን። ሌላው ደግሞ ምንም እርሾ ሳይገባ በቀዝቃዛ ውሃ አብክተን እንጠቀማለን። የቂጣው አገጋገር ጉዳይ ደግሞ በሁለት አይነት ነው። አንዱ ከተመቸን በብረት ምጣድ ነው ደረቅ አድርገን የምንጋገረው። የመድረቁ ያለ መድረቁ ጠቆር አድርጎ የመጋገር ያለ መጋገሩ ጉዳይ ለከረር እንዲጠቅመው ነው፣ ለመልክ እንዲጠቅመው ነው እንጂ በእንጀራ ምጣድ በብረት ምጣድ መጋገር እንችላለን። በትልቅ ብረት ምጣድ ማለት ቶሎ እንዲያልቅልን። የዶሮ የጠላ ቂጣ አገጋገር እና አጠቃቀም የዶሮ ደግሞ ብዙ ቂጣ ይጋገራል ተቦክቶ ማለት ነው። ወይ ኩፍ አድርገው ወይ ኩፍ ሳያደርጉ ይጋገራል። ድርቅ አድርጎ መስቀያ አለ ቆጥ፣ እዛ ላይ ተደርድሮ ነው የሚቀመጠው የጠላ ቂጣ እንጂ ጠላ በተጠመቀ ቁጥር ቂጣ አይጋገርም። ጠላ በተጠመቀ ቁጥር አሻሮ አይቆላም። ጠላ በተጠመቀ ቁጥር የጠላ ቂጣ አይዘጋጅም። አንዴ ተዘጋጅቶ ነው የሚቀመጠው፣ እየተቆነጠረ ይሰራል ወይም ይጠመቃል ማለት ነው። እና ቂጣ ተጋግሮ ለብዙ ጊዜ ደርቆ ይቀመጣል። የደረቀው
ይሰባበር ይወቀጥና ነው እንዳሁኑ እንደኛ የሚጨመረው ማለት ነው። ይሄንን እንድታቁልኝ ነው የበለጠ ማለት ነው። ታሪካችን ደስ ይላል። አሁን ወደ ማውካቱ እሄዳለሁ። ያው ለማውካት የማውኪያ ዕቃና እጄን ማጽዳት አለብኝ። ታጠባለሁ ማለት ነው። እሺ ማውኪያዬን አዘጋጅቻለሁ። ዱቄቱን ሁሉንም ዱቄት እዚህ ውስጥ ጨምራለሁ ማለት ነው። አሁን አወካለሁ ማለት ነው። መቦካት አለበት። የሁሉ ነገር መጠን ተመጋቢው ወይም ይሄን የሚጠጣው ቤተሰብ ብዛት ይወስነዋል፣ ፍላጎት ይወስነዋል። አነሰ በዛ የምንለው ነገር የለም። እንደ ፍላጎታችን ነው። እንደዚህ አድርጌ በቀዝቃዛ ውሃ ነው ማቦካው ብያቸዋለሁ። ጨርሼ አውክቼ ተዘጋጅቼ ለመጋገር እንገናኛለን። እሺ እንደዚህ ላላ አድርጉና አብኩት። እንደዚህ ነው የሚቦካው። ከዚህም ወፈር ማድረግ ይቻላል። እንደ መጋገሪያው አይነት ነው። ምንም ችግር የለም። ብረምጣድ ከሆነ እጅ እንዳያቃጥል ተጠንቅቆ ማድረግ ነው። ምጣድም ላይ እንደዛው ነው። እንዲህ ላላቢል ጥሩ ነው እና አሁን ምጣዱን አስምቻለሁ። ቅርብ ከሆነና የሚመች ቢሆን ነው በእጅም ሊጡን እንዲህ አድርጎ ምጣዱ ላይ ማድረግ ይቻል ነበር። እኔ ግን አይመቸኝም። እንዳይንጠባጠብ በዚህ እንዲህ ያደርጋለሁ ማለት ነው። እንዳይንጠባጠብ ተጠንቅቄ እንደዚህ ያደርግና እጠቀማለሁ። ሰምቷል ምጣዴ ማለት ነው። ከዛ በኋላ ሊጥን ማድረግ ነው። እንደ ምጣዱ ስፋትና ጥበት ነው ሊጡን የምናበዛው ማለት ነው። እና ውሃ የግድ ነው። ይሄ ያስፈልጋል። እንደዚህ ሊጡ ቀጠን ማለት የሚመቸው እንዲህ ለመዘርጋት ይመቻል ሊጡን ማለት ነው። በቀላሉ ቶሎም ይበስላል። የወፈረ ቶሎ አይበስልም፣ ዕቃ አይልም እና እሱሱ መጋገር አለበት። እሺ እንዲህ እንጠፈጥፍና እንጋግራለን። በጣም መብሰል አለበት። በጣም መብሰል አለበት። ዕቃ ማለት አለበት። ሊጥ መሆን የለበትም። ያንን ተጠንቅቀን ጋግረን ነው መጨረስ ያለብን። ጠላው እንዳይበላሽ ማለት ነው። ካልበሰለ ይበላሻል። እና ተመልካቾች አሁን ቂጣውን ጋግሬ ጨርስና እንገናኛለን ማለት ነው። በኋላ ተመለስኩኝ። ቅድም ጋግሬ ስጨርስ እንገናኛለን ብዬ ነበር። ስገለብጥ ላሳያችሁ ብዬ ነው። በቃ አሁን ይሄ በደንብ ቃል አለም። እኔ እንዲህ ቃ ያደረኩኝና መብሰሉን እያረጋገጥኩኝ ጋግሬ ጨርሳለሁ። እንገናኛለን ስጨርስ። እሺ ተመልካቾች ይሄ የመጨረሻ ቂጣ ነው። ቅድም መጀመሪያ ላይ ቂጣ ስጋግርና ስገለብጥ ሳሳያችሁ ይሄኛው ከላይ ያለው ቂጡ ቃል አለም ብያችሁ ነበረ እና ቃ ካላለ ደግሞ እንዴት ልናረግ ነው የሚል ጥያቄ በእናንተ እንዳያስነሳ ብዬ ነው ይሄንን የምገልጸው። እያገላበጥን ቃ ማድረግ ወይም በደንብ ማብሰል እንችላለን። ይሄ ለምሳሌ ስነካውን ድርቅ ብሏል፣ ቃ ብሏል የምንለው
በደንብ በስሏል ማለት ነው። እንደዚህ አይነት ምልክትም አሳይቷል ማለት ነው። እንደውም ብረት ምጣድ ስንጋግር እሳቱ ከበዛ ከላይ ይገልበውና ይጠቁራል። ስለዚህ የበሰለ ነው የሚመስለን። የምጣድ እንኳን በጣም ቀባይልም ምጣዱ በራሱ ቀስ ብሎ የማብሰል ችሎታ ስላለው እንደውም ከብረት ምጣድ የበለጠ ከተመቸ በእንጀራ ምጣድ ወይም በሸክላ ምጣድ መጋገሩ ይመረጣል ማለት ነው። የጠላን ቂጣ እና ይሄ ነው። ሌላው የሚቀረው ማለት ነው እንደዚህ ካረግን በኋላ እሳቱን አጥፍቻለሁ። ቃ ማለትና እሳት ስለሚወድ ምጣዱ እስከሚቀዘቅዝ ድረስ ጊዜ ካለን እናቆያለን። ከሌለን ደግሞ በስሏል፣ ጨርሰናል። እንደዚህ እናደርግና እዚህ አርጌያለሁ። ይኸው ቂጣው ይሄን ይመስላል። ከዛ እስከሚቀዘቅዝ እንጠብቃለን ማለት ነው። ምጣዱ አሁን ስራውን ጨርሷል። አሁን ቂጣው ቀዝቅዟል፣ ተቆራርሷል። ቂጣውን በዚህ መልኩ እንቆርስና እንዲቀዘቅዝ እናደርገዋለን። በትኩሱ የምንጨምር ከሆነ ይሆመጥጣል እና በዚህ መልኩ ነው የምንቆራርሰው። ብዙ ከሆነ በሰፊ ዕቃ ብትን እናደርግና እንዲቀዘቅዝ ጊዜ እንሰጠዋለን። አሁን ይሄ ቀዝቅዟል። ቂጣ በምንጨምርበት ጊዜ በአሁን ሰዓት የሚያስፈልገን እንግዲህ ምንድነው ማለት ነው? ቂጣው ራሱ እንጨት ጌሾ ብቅል ነው የሚያስፈልገን ማለት ነው። ከዛ በኋላ ውሃ ያስፈልጋል። በእጃችን ማናማስል ከሆነ ትልቅ ዕቃ ከሆነና ብዙ ከሆነ አይመችም። በእጅ ማማሰል ካልፈለግንም አንችልም። ከፈለግን ግን እጃችንን በንጹህ ታጥበን እንደማንኛውም ማድረግ እንችላለን ማለት ነው። እና ማማሰያ አዘጋጅቻለሁ እኔ። ይሄ የወጥ ማማሰያ ነው። በዚህኛው በኩል አጥቤዋለሁ፣ አማስላለሁ ማለት ነው። ከዛ በኋላ ይጠቅማችኋል ብዬ ያሰብኩት ቂጣውን ሳልጨምር በፊት ልግለጽላችሁ። የቂጣ ዱቄትን ከየት ነው የምናገኘው? በሁለት መንገድ ነው የምናገኘው። አንድ ከተፈጨ አስፈጭተው ከሚሸጡ ከሚያቀርቡ ሰዎች ማግኘት እንችላለን፣ የምንፈልገውን ማለት ነው። የተፈጨ ከሌለ እህሉን ከምናገኝበት ቦታ እንገዛና በደንብ ተበጥሮ ተለቅሞ ንጽህናው ታይቶ መፈጨት አለበት። አንዳንድ ጊዜ እህሎች በአውድማ ላይ ሲዘጋጁ ወይም ደግሞ ለጠላ የሚሆን እህል ስናስቀምጥ ስንገዛ ቆሻሻ ሊሆን ይችላል። ብንለቅመውም እንኳን አፈሩ ላይለቅ ይችላል። ስለዚህ ማጠብ መቻል አለብን። እኔ አገሬ ሆኜ ስላየሁት ነው ማለት ነው። ለምን አሁን በየገበያው ስንገዛ ወፍጮ ቤት ስንገዛ ብዙ ቆሻሻዎች ያለው እህል አለ። እጥብ ሳረገው ብዙ አፈር ነው የሚወጣውና ባላጥበው ኖሮ ያንን አፈር ልጠጣ ነበር እንዴ ብዬ አስባለሁ። ስለዚህ የጠላ ቂጣ መለቀም፣ መበጠር፣ መታጠብ አለበት። ንጹህ ካልሆነ፣ ንጹህ ከሆነ እናስፈጫለን አበጠረን ብቻ፣ ካልሆነ ዱቄት እንገዛለን ማለት ነው። ይሄን ልገልጽላችሁ ፈልጌ ነው። አሁን እጨምራለሁ። እሺ አሁን ቂጣችንን እዚህ ውስጥ ጨምረናል። የሚቀረን የእንጨት ጌሾውና ያለን ብቅል ነው። መጠኑን እንዴት ነው የምናውቀው? መጠኑን የምናውቀው በአብዛኛው በግምት ነው የሚሰራው እና ይሄ ጌሾ ከበዛ ይመራል፣ ካነሰም ኃይል ያንሰዋል።
ጌሾ ኃይል የመስጠት ጥቅም አለው። ወደ አልኮልነት እንዲቀየር የሚሰጠው ጥቅም አለ። ስለዚህ ከበዛም እንዳይመራ አድርገን እንጨምራለን። በምንድን ነው የምናውቀው? በኋላ ድፍድፉን በመቅመስ ማለት ነው። ካነሰም በኋላ መጨመር ማስተካከል ስለምንችል፣ ግን አሁን እንጨምራለን የምንፈልገው። አንዴ ነው የምንጨምረው። ካነሰ ነው በኋላ። ይሄ ይበቃዋል ለዚህ። ይሄኛው የስዴና የገብሱ ብቅል ነው። ባለፈው አንድ ማንኪያ ጨምሬያለሁ። አሁን ከበዛ ይሄ ደግሞ ምን ያደርጋል? ያው መጥጣል። ስለዚህ ይበቃዋል። እህሉ ትንሽ ነው። ካነሰ ጨምራለሁ። እንደው ሃይሞጥጥብኝ ማለት ነው። አሁን እናጥባለን ማማሰያውን። ይበቃዋል። ከዚህ በኋላ ውሃ ጨምራለሁ። ወፍራም ነው መሆን ያለበት። አሁን ይሄን ይበላዋል። ሊጥ ነው የሚሆነው። እንዳይቀጥንብኝ፣ ቢቀጥንም አሻሮ ስለምንጨምር ችግር የለም። ግን አሻሮውንም ጨምረን የሚያቀጥን ውሃ እንዳይሆን ተጠንቅቀን ነው የምናደርገው። ይበቃል። ቂጣ ቦታ ስለሚይዝ ነው እንጂ ውሃው ብዙ ነው። አሁን እንዲህ ካደረግን በኋላ ከተፈለገ ነገ ማማሰል ይቻላል። ካልሆነም ደግሞ ከነገ ወዲያ በሶስተኛው ቀን አሻሮ ስንጨምር አብረን አሻሮአችንን ጨምረን እናማስላለን ማለት ነው። መማሰል ካስፈለገ ያልኩበት ምክንያት ምንድነው? ምናልባት የአየሩ ሁኔታ ቶሎ ማፍላት የማይችል ከሆነና ቀዝቃዛ መስሎ ከታየን ለዛ ይጠቅመዋል። ማገለባበጥ ስለሚፈልግ ቶሎ ኩፍ ሊያደርግልን ይችላል ማለት ነው። እና በክረምት ጠላ በምንጠመቅበት ጊዜ ውሃው ቀዝቃዛ ስለሆነ ይቆርጠዋል፣ አይፈላም ምናምን ይባላል። እና በዛን ሰዓት እንዲፈላ ውሃ ለብ ይደረጋል። በጣም ሙቅ ውሃ አይደለም፣ ቅዝቃዜውን እንዲለቅ ተደርጎ በዛ ውሃ መጠቀም ይቻላል ማለት ነው። የዛሬውን ጨርሻለሁ። ከነገ ወዲያ እንገናኛለን። ተመልካቾቼ እንደምን አላችሁ? ከትናንት ወዲያ ቂጣ ጨምረናል። ዛሬ ደግሞ አሻሮ ልንጨምር ነው። በሶስተኛው ቀን አሻሮ ይገባል ስላልኳችሁ ማለት ነው። እና አሻሮ በምንጨምርበት ጊዜ የምንዘጋጀውንና የምንጨምረውን አቅርቤያለሁ። እንዴት እንደምንዘጋጅ ዝግጅቱን ከነገርኳችሁ በኋላ ደግሞ አጨማመሩን ጭምር እንማራለን ማለት ነው ዛሬ። እና የቀረቡት እነዚህ ናቸው። ይሄ አሻሮ ነው፣ የገብስ አሻሮ። ይሄኛው የተፈጨ አሻሮ። ይሄና ይሄ አንድ ናቸው። የተፈጨና ያልተፈጨ ስለሆነ ብቻ ነው። ይሄ ብቅል ነው። ይሄኛው ጌሾ ነው፣ የእንጨት ጌሾ። ይሄ ውሃ ጥንስሱ ራሱ ይሄ አሻሮ ልፈጭበት ያዘጋጀሁት ነው። በቡና መፍጫ ነው የምፈጨው። የግድ አሻሮ መድቀቅ ስላለበት ማለት ነው። እና አሁን እያንዳንዱ እንዴት እንደሆነ ገለጻ ስለሚፈልግ እገልጻለሁ ማለት ነው። እና ከዚህ ከጥንስሱ ልጀምር። ጥንስሱ የሚያስፈልገውን ነገር ጨምረናል ባለፈው። ስንጨምር በቅቶታል፣ ኩፍ ብሏል የምንለው ነገር አለ።
እና ኩፍታውን እንዴት ነው የምናውቀው? መውካቱን እንዴት ነው የምናውቀው? አረፋማ ይሆናል። እንደገና ቦታውን ለቆ ወደ ላይ ኩፍ ይላል። ልክ እንደ ጤፍ እንደ ዳቦ ሊጥ ማለት ነው። እና ጥንሱስም ሆነ ቂጣ ከጨመርን በኋላ መፍላቱ ኩፍ ማለቱን መፍላቱን የምናውቀው በአረፋ በማሳየቱና ቦታውን ለቆ ከላይ ክፍ በማለቱ ነው። ሶስተኛው ደግሞ ውስጥ የጨመርነው ቂጣ በመበላቱ ነው፣ ወደ ሊጥነት በመቀየሩ ነው። አሁን አሻሮውን እንዴት አዘጋጅተን እንዴት እንጨምራለን? አሻሮውን ለማዘጋጀት መፈጨት ስላለበት መፍጫ ያስፈልጋል። ወደ ዱቄትነት መቀየር በምንችልበት መሳሪያ መቀየር ነው። እኔ አሁን በቡና መፍጫ ፈጨሁት፣ አደቀኩት ማለት ነው። ከዛ በኋላ አሻሮውን እንዴት ነው የምናዘጋጀው? ይሄ አሻሮ ተዘጋጅቶ ነው ያለው። እኛ ደግሞ ልናዘጋጅ ነው። የተዘጋጀ ላናገኝ እንችላለን፣ የተቆላ ላናገኝ እንችላለን። እዚህ ያለሁበት ቦታ አግኝቼ እንደዚህ ቆልተው ስለሚሸጡ ጠይቄ አገኘሁ እኔ እንጂ አሻሮ የተቆላ አሻሮ የማይገኝበት ቦታ ላይ ስናዘጋጅ እህሉን መጀመሪያ እንገዛለን፣ እናጸዳለን። ማበጠር ብቻ አይደለም፣ በውሃ ሁሉ አጥቦ ማዘጋጀት ያስፈልጋል። ቆሻሻ ነገር ካለው ማለት ነው፣ እንደ አካባቢው። እንደዛ ካረግን በኋላ አሻሮውን እንቆላለን። አሻሮ የሚሆኑ እህሎችን የማውቃቸው በአብዛኛው ገብስ ነው የሚሆነው፣ ግን ስንዴ አሻሮ አድርገን ለጠላ መጠቀም እንችላለን። ቀይ ማሽላ አሻሮ አድርገን ለጠላ መጠቀም እንችላለን። በቆሎ አሻሮ አድርገን መጠቀም እንችላለን። እና እነዚህን የመሳሰሉትን እንጠቀማለን ማለት ነው። ለአሻሮ እንትን ስንል እኔ የማውቀውን ነው። እንግዲህ እናንተ ደግሞ ስትሰሩ እየጠየቃችሁ ጨምሩ። ይሄኛው ብቅልና ጌሾ ነው። አስፈላጊ ከሆነ እንጨምራለን። አሁን ቀደም ሲል በርከት ያለ ነው የጨመርኩት። ሌላው ደግሞ መጠኑን መታየት አለበት። አሁን ትንሽ ይጨምራለሁ። በጣም ትንሽ ይጨምርና መጨረሻ ላይ ነው ድፍድፉ ላይ ስጨርስ ቀምሰን የሚያንስ ከሆነ ጌሾ የምናስተካክለው ማለት ነው። እና ብቅሉ እንኳን ምንም አይደለም፣ እየፈላ ስለሚመጣ እየቦካ ስለሚመጣ እርሾ ስለሆነ ብዙ ባናበዛም ጥሩ መጥፎ አይደለም። ስለዚህ ይሄንን እንትን እንላለን። የጌሾ እዚህ የተወቀጠ ጌሾ ነው እኔ የጨመርኩት። የተወቀጠ ጌሾ የማይገኝበት ቦታ ይሄ ድፍኑ በዚህ መልኩ ይሸጣል። እና እኔ የምጠቀምበት ዘዴ ምንድነው? በድፍኑ መጨመር ይቻላል። ያው ውሃው ስለሚበላውና ስለሚወስደው ወደ ውሃው ስለሚቀላቀል እዚህ ውስጥ ያለው ጣዕም ችግር የለም። ግን በቀላሉ ወደ ውሃው ጣዕሙ እንዲሄድ ባላችሁ መሳሪያ ማለት ነው። ለምሳሌ እንደ የአጥንት መሰንጠቂያ ቢላዋ፣ ጠንከራ ያለ ሌላ ቢላዋ ካለ ትሰነጣጥቁታላችሁ ማለት ነው። እና በዛ መልኩ ይሄን እንጨት ጌሾ መጠቀም ይቻላል። እኔ የምወቅጥበት ሙቀጫ የለኝም ብሎ መተው አስፈላጊ አይደለም። ለምንም ነገር ግን ስልት ይፈልጋል፣ ዘዴ ይፈልጋል። እንዴት ላድርገው? እቃ የለኝ፣ ሙቀጫ የለኝ። እኔ የተወቀጠ ጌሾ ነው ማማያ ይጨምሩ ያለችው። ስለዚህ ጠላ አልጠምቅም ማለት አይቻልም። እኔ ያልገለጽኩትም የተለያየ ዘዴ ካለ መጠቀም ይቻላል ማለት ነው። እና ይሄ ነው። ሌላው ጠላ በሚጠመቅበት ጊዜ የራሱ የሆነ ዝግጅት ያስፈልገዋል። በሰራን ቁጥር ወይም በተጠመቀ ቁጥር እየተሰራ ከሚሆን ጌሾም አንዴ ተወቅጦ ብቅሉም አንዴ ተፈጭቶ አሻሮም ተቆልቶ ተፈጭቶ ቢቀመጥ የቂጣ እህሉም እንደዛው ተደበላልቆ ቢቀመጥ እኔ ባለፈው ዱቄቶቹን ለያይቼ ያስቀመጥኳቸው ለምግብነት የምጠቀምባቸውና እዚህ የማገኛቸው ስለሆነ ነው አብሬ ደባልቄ ማስፈጨት ያልቻልኩት እንጂ የግድ ለብቻ መሆን የለበትም። እህሎቹን አስፈላጊ እህሎችን ለቂጣ የሚሆኑትን እህሎች አንድ ላይ ቀላቅሎ አንድ ላይ አስፈጭቶ አዘጋጅቶ የጠላ ነገር መቀመጥ አለበት። እስከ ነቃው እስከ ማጠኛው እስከ ጡንጅትና ወይራው ማለት ነው። እና እንደዛ ነው ማድረግ ያለብን። ቀደም ሲል እናቶቻችን ጠላን ሲጠምቁ ይቆፍሩና እንስራም
በስራ ነው፣ በጋን ነው እንደመጠኑ ማለት ነው። ያንን ስራ መሬት ውስጥ ቆፍረው ከግማሽ ከፍ አድርገው ይቀብሩታል። ለምንድን ነው? ድፍድፉ ተደፍድፎ ካለቀ በኋላ እንዳይሆመጥጥና ብዙ እንዲቆይ፣ እንደገና ጠላው ቀዝቅዞ እንዲቆይ ልክ ፍሪጅ እንደምንጨምረው ማለት ነው። እና ትንፋሹ ወይም ደግሞ ንፋስ እንዳይገባው ተብሎ ጭቃ በጭድ ቦካና ከተቦካ በኋላ ቢደርቅም እንኳን ያስቀምጡታል ጠቅልለው ማለት ነው። ጭቃውን ጥፍጥፍ አድርገው ቁልል አድርገው አንድ ቦታ። ከዛ ጠላ በሚጠመቅበት ጊዜ በእንስራ ንፋስ እንዳይወጣው ተብሎ ያንን በውሃ ያቦኩታል፣ ጭድና አፈሩን ማለት ነው። ምክንያቱም በደንብ ከቦካ በቃ ልክክ ብሎ አይፈረፈርም። ከዛ የቅል ክዳን ወይም ግጥም በሚል ክዳን ይከድኑትና በአብዛኛው የቅል ክዳን ድፍን የቅል ክዳን እንከድኑት። ሌላውም ግጥም ያደርጉና ዙሪያዋን ምርግ ያደርጓታል እና ድፍድሙ ሆነ ጠላው እሱን ለብዙ ጊዜ ያስቀምጡታል ማለት ነው። እና ብዙ ከተጠመቀ ለብዙ ጊዜ እንዲሆን ስራም ለመቆጠብ ነው። ይሄ ቆንጆ ስልት ነው። እኔ ስልታቸው ደስ ይለኛል ማለት ነው። ሁለት አይነት የአሻሮ አጨማመር አለ። አንዱ እንዲሁ ሳይነኮር ማለት ነው፣ እንዲሁ በዱቄቱ። ሁለተኛውና በአብዛኛው ሰው የሚጠቀምበት ዱቄቱን ወይም አሻሮውን እንዲደረግና ይበሰበሳል። እንደዚህ በትንሹ ልክ እንደበሶ ውሃ ማብዛት የለበትም። በጣም ማበስበስ ማለት አሁን ይሄ ውሃ በዝቶበታል። ውሃውን ቀስ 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 እያለ እንደበሶ ነው የምናበሰብስ። እንዲህ ብረምጣድ ላይ ካበሰበስን በኋላ እናነኮራለን። እንዴት ነው የሚነኮረው? ሀገራችን ለራሱ የተዘጋጀ ማንኮሪያ አለ። እንዲህ ተደርጎ ይነኮርና ይበስላል። ከበሰለ በኋላ ቀዝቅዞ ይጨመራል ማለት ነው። ካልቀዘቀዘ ይሆመጥጣል። ይሄ ነው። እጄ ልታጠብና አሳያቸዋለሁ። አሁን እንጨምራለን። ጌሾ ጨምራለሁ። ይበቃኛል። በቀለ ጨምራለሁ። አሻሮውን ጨምራለሁ። አሻሮ ከቂጣው መብለጥ አለበት። እኩል ቢሆንም ችግር የለውም፣ ግን ደንቡ ምንድነው? አሻሮ መብለጥ አለበት። ይሄንን አቀላቅላለሁ። ካሁን በኋላ ውሃ አልጨምርም። ካስፈለገ ትንሽ ለቃለቂያ ነው እንጂ፣ ምክንያቱም ድፍድፉ ወፍራም መሆን አለበት። አሁን አሻሮ ገባ፣ ቂጣ መባሉ ቀርቶ ድፍድፍ ተብሏል። ስለዚህ ድፍድፉ ወፍራም መሆን አለበት። የጠላው መልክ እንደ አሻሮ ጥቁረት ነው የሚሆነው። አቆላል ማለት ነው። ከጠቆረ ይጠቁራል። ቆንጆ አድርገን ከቆላ ነው እንዳይጠቁር አድርገን ከቆላ ነው ደግሞ እንደዛው ነው መልኩ፣ በዛ ነው የሚወሰነው። አሁን በደንብ አቀላቅየዋለሁ። ውሃ ምንም አልጨመርኩም፣ ምክንያቱም መጨመር እችል ነበረ፣ ግን ቂጣውን ስጨምር የጨመርኩት ውሃ ብዙ ስለሆነ ሌላ ውሃ ብጨምር ድፍድፉ ቀጥንና ይበላሽብኛል። ወፍራም ድፍድፍ ነው ቆንጆ፣ ለዚህ ነው። እና አሁን በቃው ለማለቃለቂያ ብቻ እናደርግና ጨረስን ማለት ነው። አሁን ደግሞ ከነገ ወዲያ እንገናኛለን። ክድና አድርጎ እንዳይነፍስበት
ማስቀመጥ ነው ማለት ነው። ተመልካቾቼ የዛሬ የአሻሮ አጨማመር ስራችንን ጨርሰናል። ከነገ ወዲያ ወይም ደግሞ በሶስተኛው ቀን እንገናኛለን። ደህና ሁኑልኝ ተመልካቾቼ። እንደምን ዋላችሁ? አሁን የማሳያችሁ ከትናንት ወዲያ የጨመርነውን አሻሮ አፈላል ወይም ደግሞ ድፍድፍ አበሳሰልና ፍላቱ እንዴት እንደበቃው አይተን ካረጋገጥን በኋላ ውሃ ለመሙላት ነው። ስለዚህ እናየዋለን አብረን ማለት ነው። ይሄን ይመስላል ሲፈላ ማለት ነው። እና በቅቶታል፣ ፈልቷል። ትናንትና አማስዬ ቀምሼዋለሁ። ለምን ምናልባት ጌሾ ካነሰው ነው። ብቅል እንኳን የጨመርኩት በቂ ነው። ምክንያቱም ብቅል እርሾ ስለሆነ ሲበዛ ይሆመጥጣል እንጂ ብዙ የሚያስቸግረው ነገር የለም። ተስተካክሏል ማለት ነው። ድፍድፉ የበዛ ቢሆን ኖሮ እንቀንሳለን። ቀንሰን ማስቀመጥ አለብን፣ ቀዝቃዛ ቦታ ወይም ፍሪጅ ውስጥ ማለት ነው። ለሌላ ጊዜ ለመጠቀም በፈለግነው ሰዓት መቆየት ይችላል ድፍድፍ። ሌላው ድፍድፍን ማቅጠን የለብንም፣ ምክንያቱም ለአቀማመጥ አይመችም። አሁን ይሄ አልቀጠንም፣ ይኸውላችሁ ውሃ የለውም። ውሃ መኖር የለበትም፣ ምክንያቱም ውሃ ያለው ድፍድፍ ስናስቀምጠው ይሆመጥጥብናል። እና ለዚህ ነው ድፍድፍን ስንሰራ ወይም ስናዋህደው በጣም እንዳይቀጥን መጠንቀቅ መቻል አለብን ማለት ነው። እና ይሄ ነው። እኔ ምንም አልቀንስም። አሁን ውሃ ጨምራለሁ ወይም ጠላዬን ሞላለሁ። የውሃው በድፍድፍ ላይ የምንጨምረው ብዛትና ማነስ ሊያወፍረውና ሊያቀጥነው ይችላል። ምክንያቱም ከድፍድፉ መጠን ጋር አውቀን ካላዋሃድ ነው ማለት ነው። ስለዚህ ውሃውን እጨምራለሁ። የኔ ወፍራም ጠላ ነው የሚሆነው። ኩፍ ለመባያ ቦታ መተው አለብኝ። አሁን በደንብ አማስየዋለሁ ማለት ነው። ስለዚህ ውፍረትና ቅጥነቱን ማየት አለብን። ከቀጠነ ድፍድፍ ካለን እንጨምራለን። ድፍድፍ ከሌለን ግን እንዳይቀጥን አድርገን መጀመሪያ ቀስቀስ እያልን እያየን ነው ውሃ መጨመር ያለብን። ድፍድፍ ካለ ችግር የለውም፣ በድፍድፉ እናወፍራለን ማለት ነው። ስለዚህ ይሄኛውን ውፍረትና ቅጥነቱን ለማየት እንዲህ እናደርግና በብርጭቆ እኔ እንዲህ አድርጌ እዚህ ጋር ፈሰስ አደርጋለሁ። ብርጭቆውን ከሸፈነ ወፍራው ነው ማለት ነው። እንደገና እንዲህ ስንቀዳ እዚህ ብርጭቆ ላይ የሚወርደው ነው እና ይበቃዋል። ይሄ እንደውም ቆንጆ ወፍራም ጠላ ነው የሚሆነው ማለት ነው። ይሄው ጭልፋም ላይ ያስታውቃል፣ እዚህም ላይ ሸፍኖታል ያስታውቃል። ስለዚህ ይሄ ወፍራም ጠላ ነው የሚሆነው። ቆንጆ ነው። ጨርሰናል ማለት ነው። ስለዚህ ከነገ ወዲያ ሲፈላ እንገናኛለን። አሁን እንደተለመደው ክድን ተደርጎ መቀመጥ አለበት ማለት ነው። ተመልካቾቼ ጨርሰናል። ከነገ ወዲያ እንገናኛለን። ጠላችን ሲፈላ ለመጠጥ ሲደርስ ማለት ነው። የዛሬውን ቪዲዮ ጨርሻለሁ። ደህና ሁኑልኝ ተመልካቾቼ። አሁን ተመልሰን ተገናኝተናል። ትናንት ወዲያ ውሃ የጨመርንበትን ጠላ አፈላሉንና ለመጠጥም ደርሶ ከሆነ አስተካክለን የመጨረሻ ቀናችን ነው ማለት ነው ዛሬ። ካልፈላ
አንድ ቀን እንጨምርበታለን፣ ምናልባት አየሩ ቀዝቃዛ ከሆነ ማለት ነው። ግን እዚህ ቀን አይፈጅም። እዚህ አሜሪካ እንደኛ ማለት ነው፣ እንደ ኢትዮጵያ አይደለም። የኢትዮጵያ ትክክለኛው የጠላ አሰራር እኔ የማውቀው ይሄ ነው። እዚህ ግን እኔ ብዙ ጊዜ ሞክሬ ሰርቻለሁ። ቀኑ ይበዛበታል። ትክክለኛውን የጠላ አሰራር ላሳይ ብዬ ነው እንጂ እዚህ ስትጠምቁ ቀን ቀንሱ ማለት ነው። እና እያያችሁ እንደ ሁኔታው። ሌላው ደግሞ የጠላው ጣዕም እንደ ሀገራችን አይደለም። እህሉ አንድ ነው። አሻሮ ያው የተቆላ ነው የተገዛው። ይሄን ነው የምነግራችሁ። ጣዕሙ ለየት ይላል። እንደ ኢትዮጵያ አይደለም። አሰራሩ ግን ይሄ ነው በቃ እኔ የማውቀው ማለት ነው። እና አሁን እናየዋለን። ከዛ በፊት ያልገለጽኩላችሁ አሻሮ ሽርክት መሆን አለበት ማጥለል እንዲመችን ማለት ነው። እንደገና በጣም ጠቁሮ ባይቆላ ይመረጣል። እና ይሄ ነው አሁን እናያለን እንዴት እንደሆነ ጠላችንን ማለት ነው። እሺ ይሄው ጠሏል። አንደኛ መጥለሉን የምናውቀው ይሄ እቃው ስለሚያሳይ ነው። ለምሳሌ በማያሳይ ቢሆን ልዩነቱን አናውቀውም። ይሄኛው ግን ያሳየናል። ይሄ አተላ ነው የሚባለው፣ ይሄኛው ጠላ ነው። ጠላውን ካነሳን በኋላ አተላውን ወዲያውኑ አንደፋው። እንዳይቀጥን ትንሽ ትንሽ ውሃ እየጨመር ወይም በየቀኑ እየጨመር እስከ መጣፈጡ እስከሚቀንስ ድረስ መጠቀም እንችላለን። ቅራሬ ነው የሚባለው። እና ለምንድነው ትንሽ ትንሽ ውሃ የምንጨምረው? አንዴ ጨምረን ቀን ጨምሮ እንዳይበላሽ እንዳይወመጥጥ እንደገና እንዳይወፍር እንደዛ አድርገን በቅራሬነቱ መጠቀም እንችላለን ማለት ነው። ስለዚህ አሁን ጠላውን እንቀደዋለን። መጥለል አለበት ማለት ነው። ጠላውን እንጨልፋለን። ጨልፍ እያደረግን ነው ቀስ እያልን የምንቀዳው ማለት ነው። ለምንድን ነው እንደ ልባችን እንዲህ ከቀዳ ነው አተላውና ጠላው መልሶ ይዋሃድና ይበላሽብናል። ስለዚህ እንዲቀስ ብለን እንቀዳለን። ይሄ ለቪዲዮ እንዲመች ነው እንጂ ይሄ እቃው ትንሽ ስለሆነ ስለሚመችም ቀስ ብዬ ገልበጥ ማድረግ እችላለሁ ማለት ነው። ማጥለል እችላለሁ ትንሽ ስለሆነ ማለት ነው። አሁን አጥልዬ ጨርሻለሁ። እቀምሰዋለሁ። እንጠጣ ተመልካቾች። አይ እናንተ ናችሁ አሉ የሰጣችሁኝ። ስለዚህ ተቀብያለሁ። ሀገራችን ጠላ ሲሰጥ ቀመስ ይደረጋል። እዚህ እጅ ላይ እንዲያርጎ ጠብ ይደረግና ተደርጎ እንኩ ይባላል። ስለዚህ እኔም ተቀብያለሁ። እስቲ ልቅመሰው። በጣም ቆንጆ ነው። ከአሁን በኋላ የተጠለለው ጠላ ቀዝቃዛ ቦታ ወይም ፍሪጅ ውስጥ መቀመጥ አለበት። ምክንያቱም ቀን በጨመረ ቁጥር መብሰሉን ስለማያቆም ይወመጠጥባችኋል። ሌላው ካስፈለገ ማር ጨምሮ መጠጣት ይቻላል። ይሄ ነው የዛሬውን ስራችንን ጨርሰናል። መልካም ጠላ። ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።